እንደምን አላችሁ? ስሜ ካፕቴን ሴሮስ ይባላል። እንደዚህ አይነት ኮመንቶች እየደረሱኝ ስለሆነ ለምን አንድ ሰው ፓይለት ለመሆን ምን ምን አይነት ነገሮችን ማሟላት አለበት የሚሉ አይነት ቪዲዮዎችን አልሰራላችሁም በሚል ሀሳብ ነው ይህንን የጀመርኩት። ስለዚህ እንደ መጀመሪያ ቀን አንድ ሰው ፓይለት ትሬኒንግ ስኩል ጆይን ለማድረግ ወይም አፕላይ ለማድረግ ምን ምን ሪኳየርመንቶች ያስፈልገዋል የሚለውን እንደ መጀመሪያ ቀን እነግራችኋለሁ። አንደኛው ከታወቀ ዩኒቨርሲቲ በዲግሪ እና ጂፒኤ ከ3 በላይ የሆነ ውጤት ይዛችሁ ማጠናቀቅ ይኖርባችኋል። ሌላኛው ቁመት ነው። ቁመት ለሴት ልጅ 1.65 ሜትር እና ከዛ በላይ፣ ለወንድ ልጅ ደግሞ 1.7 እና ከዛ በላይ የሆነ ቁመት ከሙሉ ጤንነት ጋር ይጠይቃል። ሌላኛው እድሜ ነው። እድሜ ከ18 ዓመት በላይ ነው። ማክሲመም ደግሞ 25 ዓመት ድረስ መሆን አለበት ማለት ነው አንድ ሰው መጀመሪያ አፕላይ ለማድረግ። ሌላውን ቪዲዮ ደግሞ በቀጣይ ለቃለሁ ማለት ነው።